ችግሩ የኛ ወንዶች መሳማ አይችሉበትም ትላለች። ይሄ ስንቶቻችሁ ናችሁ ይሄንን ዘፈን መታቁት? ያ ጋይስ እንግዲህ እኔ ዩነኝ የምትመለከቱ ዩፋሚሊ ነው። እንግዲህ እዩ እንደተለመደው ባልተደመዱ ቪዲዮዎች ዛሬ መጥቶላችኋል። ሰሞኑን እንግዲህ ካስተናገድኳቸው ኮሜንቶች ውስጥ በጣም በቅርብ ሰዓት በቅርብ ቀን ውስጥ በዚህ አራት ቀናት ውስጥ ያስተናገድኳቸው ኮሜንቶች በጣም ከባባድ የሆኑ ስድቦችም አሉ። በጣም የሚያስቁም ኮሜንቶች አሉ። እስኪ እነሱን ኮሜንቶችና በምክንያት እንደተሰደብኩኝ እንዲሁም ኢትዮጵያ ውስጥ ለመጀመሪያ ጊዜ ኪስ ያለበት ድራማ የቱ ነው? ምን አይነትስ ነው የሚለውን ነገር ይዤላችሁ መጥቻለሁ። ጋይስ እንግዲህ ዛሬ እንደተለመደው እዩ ባልተለመዱ ቪዲዮዎች መጥቶላችኋል። ሳምንቱ እንዴት ነበር? እስኪ ኮመንት ላይ አንዳንዴ ጻፉልኝ። እስኪ ሳምንታችሁ እንዴት እንደነበር፣ አሪፍ ነበር አልነበረም? በላይክ እንጀምር ቪዲዮውን። የዛሬ ቪዲዮ በጣም እንደሚያፍታታችሁ እርግጠኛ ነኝ። ትትት ትላላችሁ። እስኪ ለማንኛውም እንመልከት። ኢትዮጵያ ውስጥ ያሉ ፊልሞች ሌላ ታሪክ ውስጥ ገብተዋል። ከዚህ እንጀምር። አንተ ስደውልልኝ ትቼ መጣ። አይ ቴዳ ቴዳ ትመቸኛለች። በነገራችን ላይ ነበረ እና እዛ ምን ነበረ ግን በጣም እያሰብኩሽ ነበር። ልትነግረኝ የፈለግከው ነገር አለ? አይ ነገሩ እንኳን ቅነታ ወርድሻለሁ። እየቀለድክብኝ ነው አይደል? ታባትሙት አምላኪ ወይኔ ጉዴ! እኔ ራሱ እኮ እንዴት አድርጌ ነው የምነግረው ብዬ ጭንቅ እያለ ይነቀሽ ነው አይደል? እታባትሙት አምላኪ! እሺ መውረድሽን እንዴት ነው ማወቅ የምችለው? ያው ቅዱስ ኧረ ወይኔ ኧረ ወይኔ ኧረ ወይኔ ኧረ ወይኔ ወገን ወገን ይኸውላችሁ ጥብስ ኧረ ወገን በስ እች ወቅ ኧረ እንዳያንቅሽ ከንፈሩ ውሃ አጠገብሽ ላይ ማድረግሽ እንዳረሽ። እንዴት ነው በላሽ? ቁርጥ አረገችው። ከቅርብ ጊዜ በኋላ ነው የኪስ ቪዲዮዎች የመጡት ምናምን ነገር ትላላችሁ፣ ነገር ግን ድሮም አሉ። ይሄ እንደውም በቅርብ ጊዜ የነበረ ነው። ከዚህ በፊት የመጀመሪያው አለ በብላክ ቪዲዮ ላ በብላክ ሲሰራ ኪስ ያለበት ቪዲዮ አለኝ፣ እሱ እንመለከታለን። እንዴ ነው ይህ ቪዲዮ ታውቁታላችሁ ብዬ አስባለሁ። ታውቁታላችሁ፣ በተለይ የአማርኛ ፊልም ተመልካቾች ታውቁታላችሁ ብዬ አስባለሁ። እስኪ የማታውቁት ደግሞ ኮመንት ላይ እናስቀምጥላችኋለን። ኮመንት አልጽፍም። እስኪ ራሳችሁ ኮመንት ጻፉና ላይክ አድርጉላቸው። ፊልሙን በትክክል የነገራችሁ ሰውን ላይክ አድርጉለት ኮመንቱን። በትክክል የተናገረ በነገራችን ላይ ፒን አደርግለታለሁ። አሪፍ ቻናል ከሆነ ፒን አደርግለታለሁ። በዛውም ገብታችሁ የእሱን ቻናል ታይለታላችሁ ማለት ነው። ወይኔ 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 ወይኔ! ይሄ ደግሞ የሆነ ፊልም ላይ ነው። ቢሄንድ ሲን ዋት! አረ ወገን አላይምን! አረ ወገን ይሄማ ዲየ! አረ ወይኔ! እኔ አላይምን! ምንድን ነው ሊሞቱ ነው እንዴ? ጀለስ ምን? እሺ ነው እሺ፣ ካሜራ መግጠሙ ምን አስፈለገ? እነሱ ይሳሳሙ። ለምን ሺ ጊዜ ሲላላሱ አይቀርሙም? ግን ቪዲዮ ገጥሞ ላይቭ፣ ጭራሽ ላይቭ ላይ ይህን ነገር ማስተላለፉ ምን ይባላል? የመረጋጋት ሲቹዌሽን እየታየን ምን አይደለም ሰሞኑን። እንግዲህ ብንረጋጋን እላለሁ። ይሄ የመጀመሪያ ኢትዮጵያ ውስጥ የተሰራው ኪስ ያለበት ቪዲዮ ነው። የመጀመሪያ ኢትዮጵያ ውስጥ ሁላ ቀረጻው ራሱ በብላክ እንደው መላ አይን ኒ ፊልም ሬስማ ብነግሪ በጣም ደስ ይለኛል። ባዩ በሞት ድምጤ ጥሞሻል አይደለ? አንዴ ተጉንጭ ላይ መጭልቂ እዚህ ጋር ያዝልኝ አባ። ይኸውልህ የመጀመሪያ ኢትዮጵያ ፊልም ይሄ ነው። በነገራችን ላይ ይሄ ነው የመጀመሪያው ጠበሳ ያለበት ፊልም። ያ እንግዲህ ብዙዎቻችሁ በቅርብ ጊዜ በተለይ ከሚሊኒየሙ በኋላ ነው በጣም ብዙ ፊልሞች እንደዚህ እየሰሩ ያሉት እያላችሁ ሰዎች አላችሁ፣ እና ይሄ ደግሞ ፕሩፍ ማድረግ ይመስለኛል ከዛ በፊት እንዳሉ ቪዲዮዎች። እንዴት አያችሁት ቪዲዮዎችን? ያ ጋይስ እንግዲህ እስኪ ሰሞኑን በጣም የተሰደብኩበት አንድ ቪዲዮ አለ፣ እንመልከተው እስኪ። ይሄ ቪዲዮ ላይክ ኢንስታግራም ላይ ራሱ በጣም ብዙ ቪው አለው። ወደ 10 ምናምን ሺ ነገር አለው። 15 16 ሺ ወገን ብራ ካም ኦን
ምንድነው እየተከይደው ሀገራችን ላይ በእኔን አስመልክቶ እንግዲህ ብዙቻችሁ ኪስ ብርቅ ነው እንዴ አንተ ምናምን ብላችሁ የሰደባችሁኝ ሰዎች አላችሁና በጣም ስዝናናባችሁ ነበር ለማንኛውም እስኪ ከተሰጡ ኮሜንቶች ውስጥ የተወሰኑት በጣም ትንሹን ሰሌክት አድርጌ ከእናንተ ጋር ለመፍታታት ሞክራለሁ የመጀመሪያውን ኮሜንት ስንመለከት ምን ይላል ያስቃል እስኪ አንብቡት ሰገጤም ክልጅ ይላል ማን ነው ስሙ በእናት አቤል ተስፋዬ 5889 በጣም ቴንኪ ከሁለት ቀን በፊት ነው ጻፍከልኝ አንተ ሰገጤም ክልጅ አልከኝ አጸደ ተክሊ ነው አጸደ ተክሊ ትባላለች ምንድነው ያለች ወሬ ያለብክ አለች ወሬ ያለብክ እኔ ብቻ አይደለም ሁሉም ዩቲዩበር ወሬ ያለበት ወሬ ያወራል ላይክ የሆነ ሲጀመር እኮ ወሬ ካላወራሁ ዝም ብዬ ከእናንተ ጋር ልፋጠጥማ ብመጣ ምን እሰራለሁ መክፈትም አይጠበቅብኝ ዩዘር LJS8TU4C ምናምን ነገር የሚለው ከተወሰነ ቀን በፊት ይጻፈችልኝ አሳፋሪ የሆነ ዘመን ትላለች ትክክልና ታሳፋሪ የሆነ ዘመን ያለንበት አንተ ዱቄታም ይላል ዘላለም ላሎቶ ዱቄታም ሐስና ምትባለች ናት ችግሩ የኛ ወንዶች መሳማ አይችሉበትም ትላለች እንግዲህ ምን አይነት ወንድ ስሞሽ እንደሆነ አልገባኝም እስኪ ያሳያቸው ኮሜንት ሪፕሌይ ጻፉላት ሐስና ምትባለች አሳሳማችሁ እናንተ ኢትዮጵያውያን እያለች ነው እስኪ ሃይ ማን ሰአድ ነኝ ኢትዮጵያዊት የሃይቋ ቀበጥ ትባላለች እሺ ቀበጧ ወረያ ብላዘት ሰርባኛለች እኔ ኖርማላይዝ ያረጋችሁ እንዳላችሁ እያየው ያለውበት ሁኔታ ላይ ነው ያለው እንግዲህ ኢትዮጵያ ውስጥ ኪስ ኖርማላይዝ ተደርጓል እንግዲህ ወይ ጉድ ምን ይላል ቀጣይ ደግሞ ደግፌ አሸብር ምን ይላል ከናያቱ ነው ጭራሽ ደግሞ ደግፌ አሸብር ወልዴ እንዴን ደናነ እስኪ ደግመ ኮሜንት ጻፍልኝ አንተማ እንደ ጀላቲ ሳይሆን እንደ አይስክሪም ነበር የምትልሰው ይላል እሺ አንተ የተመታ ወይ ስለ ልጆቹ በደንብ ወቅ ፍቅረኛው ነበረች ይሄን ፊልም ሲሰሩ አሁን ተጋብተው እምታምር ልጅ አላቸው በነገራችን ላይ የፈለገ ቢጋቡ እንኳን እንደዚህ አይነት ነገር መልቀቅ የለባቸውም ከነጎሪ ያለ ጁኮ ደርሶ ይሄን ቪዲዮ የሚያዩ ነው በነገራችን ላይ ይሄ ቪዲዮ ላይ ያልተሰጠ ኮሜንት የለም እንግዲህ እርስ በርስ ይጨፋጨፉ ነበር ፒፕሉ በቃ እኔ ስፍታታ በመሃል ቤት አሁን አንተ ጨዋ ለመምሰላት ሞክር ሄይ ምን ያስደንቃል መሳሳም ሌላ ነገር ሲደረግ ያልታፈረ መሳሳም ታካብዳለህ ድሮም ያለ ነው ይላል አይ ድሮ እንኳን አነበረም ድሮ አነበረም ቀራረብህ ደስ ይላል ቴንኪው ፍቅር የምትባዩዋ ልጅ በጣም አመሰግናለሁ ስለ ኮሜንቱ ማለት ነው ጋይስ እንግዲህ እንደዚህ ነበር እንግዲህ ያው ዩቲዩብ መስራት ከባድ ነው አንዳንዴ ተሰደባላችሁ አንዳንዴ እንደዚህ እንትን ተባላላችሁ ማለት ነው ጋይስ እንግዲህ ጓደኞቼ የዛሬ ቪዲዮ ይመስል ነበር በቀጣይ ባሪ ቪዲዮ እንገናኛለን ብዬ ተስፋ አረጋለሁ እስከዛው ድረስ መልካም ሳምንት መልካም ቀን ክላስ ለረፈደብኝ ነው ወደ ክላስ ለይድ ነው ይመቻችሁ ቦም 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 ቦም